ፈልገው ይዛቸው የመጣችሁት አጀንዳ የክልል ልማት በሚል ነውና ይሄ እኛ ምን ጠይቀው ዛሬ ጥያቄ የኢትዮጵያዊነት ጥያቄ ነው ምን ጠይቀው የኢትዮጵያዊነት ጥያቄ ምን ጠይቀው እናንተ ኢትዮጵያዊ እንድትሆኑ መጀመሪያ ደረጃ የክልል እና የአማራ ልማት የሚለውን አጀንዳ እንድታነሱ ትፈልጋለሁ እስኪ አንድ ጊዜ እንደማመት አንዴ ይቅርታ እንደማመት ጥሩ ይመስለኛል በጣም የተደጋጋሚ አስተያየታችሁ ይዘካቸዋል እንደሚገባኝ እኔ ባልጨረስኩት ነበረ ጨርሰውና እንደማመት ወይ እንደማመጠው እኔንም ስትሰማኝ ስትችል ነው የምፈልገው ዛሬ እናንተ ኢትዮጵያዊ እንድትሆኑ መጀመሪያ ደረጃ አጀንዳ ይዛችሁ የምትመጡት ኢትዮጵያ አሁን ባለው አስተዳደር እንደተበደለች በደሉም መሬታችን እስከ መሄድ ደረጃ ያደረሰበት ስለሆነ ኢትዮጵያ ለብዙ ዓመታት ያካበተቻቸው ውሎች ሀብቶች ሁሉ የተዘረፉበት ወቅት ስለሆነ በአሁኑ ወቅት ደግሞ ህዝባችን እየተራበ ህፃናት እየረገፉ እያሉበት በበሽታም በዚህም እየተመቱ እናንተ ግን 5-6 ሰው ለእናንተ ባጀት ተከፍቶ ልማት መመጣችሁ ይሄንን እናንተ እውነተኛ ኢትዮጵያዊ መንግስትን ቢመሰረት መኖር ትችላላችሁ ይህን ተቀበሉኝና ኢትዮጵያዊ እንድትሆኑ አንድ አጀንዳ እንድታደርጉ ነው ዛሬ የምፈልገው ይዛቸው የመጣችሁ ለማንም አይጠቅም ኢትዮጵያዊ መንግስትን መሰረት ኢትዮጵያዊ የሆነ ስራ መስራት እንችላለን ለህዝባችን ለሀገራችን የሚያስፈልገው ነገር ማድረግ እንችላለን በዛሬው አጀንዳችሁ ግን ማንንም እዚህ ቦታ አርጋችሁ ገንዘብ ይዛችሁ የምትሄዱት ወይ ኢንቨስት የሚደረግ ነገር ያለ አይመስልኝ ስለዚህ በዚህ ላይ እንደማመጥና ኢትዮጵያዊነት ኢትዮጵያዊ እንድትሆኑ እንፈልጋለንና በተለይ ደግሞ አማራ ከሆናችሁ ለአማራው ህዝብ በእንደዚህ አይነት ሁኔታ እንዳንመረው እኛ ኢትዮጵያኖች ከሳውዝ እስከ ኖርዝ ከዌስት እስከ ኢስት ድረስ ያለነው ተባብረን አንድ ሆነን ተጋብተው ችግራቸው ችግር ሆኖ ተስፋቸው ተስፋ ሆኖ የኖሩ ህዝቦች ናቸው ይሄንን ይሄ መንግስት ግን በማፈራረስ የብሔር ፖሊሲ ይዞ የሚያራምደው ስለሆነ ይሄን አጀንዳ ነው እናንተ ዛሬ ይዛችሁ መጣችሁት ያ ወቅቱ አልቋል አይ ቲንክ ከሁለት አመት በፊት ጀምሮ ፍትህ ጠፍቶ ያ እንዲፈራርስ ተደርጎ በእናንተ አጋዥነት ማለት ነው የሁሉ እና ይሄንን አንሱል እናንተን በወንድምነት እንጠይቃቸዋለን እኛ ለብዙ ዘመናት የኖር የኢትዮጵያ ዘር ሲወርድ ሲዋረድ የመጣን ኢትዮጵያኖች ነን ስነ ስርዓት ህግ እናቃለን አዝሮ ማያትም እናቃለን ይሄንን ወቅቶች አስተምረውናል የዘመናት ልጆች ነን እንጂ ዛሬ የበቀልን አይደለንም ኢትዮጵያ ብዙ ታሪክ ያላት ሀገር ናት ያን ችግር ደግሞ መወጣት እንችላለን በረሃብ ሁልጊዜ መሰየም የለብንም በፍትህ ማጣት ሁልጊዜ መሰየም የለብንም ያንን እናጥፋ አብረን ከዚህ ካለው መንግስት ጋራ በዘር መንግስት በሚያካሄድ ካሆናችሁ እየሰራችሁ ባታጠፉን ባታዳክሙን መልካም ነው ጊዜ ይፈጃል እንጂ ደግሞ ወቅት ይኖረዋል ኢትዮጵያ ትኖራለች በአንድነታችንም ሰጥተው ሁላችንም ደግሞ ኢትዮጵያን የምናበለጽግበትን ወቅት ሊመጣ ይችላል ስለዚህ አጀንዳችሁን ቀይሩልን በኢትዮጵያ ጉዳይ ላይ በተለይ ቦርደሯ አፈሯ መሄድ የለበትም በጫማው ተብሎ የተባለበት ሀገር የኢትዮጵያ መሬት ተቆርሶ ገበሬዎቿ በሌላ መንግስት ሀገር ታስረው ተቀምጠዋል ይህንን ቁጭ አድርገን ዛሬ እኛ ለልማት ደግሞ አጀንዳ ላይ የምንነጋገር አይችልም ይህንን ወቅ ህዝቧ እየተራበ እየሞተ ነው ያለ መንግስት ህጓ ሁሉ እየፈረሰ ነው ያለ እና በዚህ አጀንዳ ላይ ላለው መንግስት ሚዛቱ ምን የምትሄዱት ይሄንን ነው መቻል አለበት።